ደስተናችሁ ወይ እንደናችሁ ጅቦና ነኝ ዛሬ ሜላ የጸጉር ቪዲዮ ይዤ መጣሁ የዛሬ ጸጉር ደግሞ ለየት ያለ ምርጥ ሆነ አለ ያጸጉር ነው የዛሬው ጸጉር ከክላይ ከሚባለው የጸጉር ድርጅት ያነሳሁት ነው ይሄ ማለት ነው እነዚህ ኤጆቹ ነበሩ እየሳቡኝ ምክንያቱም ኤጅ ያለው ጸጉር ነው ተሰርቶላችሁ እናንተ ራስዎ ዚጋራ ማለት ነው ምንም አይነት ጸጉር ባይኖራችሁ የሌላ ሰው ጸጉር እንደዚህ ማለት ትችላላችሁ ለምን እኔ መሰለ ምርጥ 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 13 ማራት የሆነ ጸጉር ነው የጸጉሩ ልስላሴ ልነግራችሁ አልችልም እንዴ ደስ እንደሚል የሆነ የራሳችሁ ጸጉር ነው የሚመስለው ቴክስቸሩ በጣም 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 ደስ የሚለው እንደልባችሁ 13 ማራት ስለሆነ እንደልባችሁ ከየት የማቅጣጫ ጋራ ከፍላችሁ ስታይል ማድረግ ትችላላችሁ እኔ በጣም ነው ወደድኩት ይሄንን በተለይ እንዴትም ስታይል ማድረግ መቻሪ በኋላ ቪዲዮ ላሳያችኋለሁ የተለያዩ ስታይሎች ሞክሬና የሚገርም ጸጉር ነው በብዛቱም ከመጠን በላይ ደስተኛ ነኝ ይሄ ራሴ ጸጉሬን ሳደርቀው የዛኔ የሚሰማ ቴክስቸርና ውበት ብዛት ነው ያለው ስለዚህ እናንተም ትወዳላችሁ ያስባለሁ በድጋሚ ከክላይ ነው ለይቱ እንደዛ 13 በ4 ቢሆንም ተቆርጦላችሁ ነው የመጣው ኤጆቹ ተሰርቶላችሁ ነው የመጣው ክፍያ ነበረው ምንም ከናንተ የሚጠብቀው ስራ ስለሌለ በጣም የሚስማማችሁ ጸጉር ይሆናል ብዬ አስባለሁ ለምንም ብዙ ሳላወራ ከቦክስ ውስጥ ሲወጣ ጀምሮ ምን እንደምታገኙም አሳያችሁና ከዛ በኋላ ስታይል ሳረጎ ደግሞ አሳያችኋለሁ ሁሉ ነገር ታች ዲስክሪፕሽን ቦክስ ላይና ኮሜንት ላይ ጽፌ አስቀምጥላችኋለሁ ስለዚህ የጸጉሩን ሊንክ ሆነ በጣም በቆንጆ ዋጋ ነው ይሄንን አሁን የምታገኙት ስለዚህ በጣም ቆንጆ ዋጋ ቆንጆ ቅናሽ ስላላቸው ማለት ነው ዌብሳይቱን ሄዳችሁ ተመልከቱ ብዬ መክራችኋለሁ በተረፈ ቀጥታ ወደ ቪዲዮ እንግባ እሺ ጋይስ የዛሬ ጸጉር ደግሞ ከክላይ ጸጉር ድርጅት ነው ከፍቼ ውስጡ ምን እንደምታገኙ እኔም እስካሁን ከፍቼ አላየሁትም እና ከፍተን አብረን እንመልከትና ከዛ በኋላ ቀጥታ ጸጉሩን ስታይል ወደ ማድረግ እንገባለን ቦክሱ ይሄንን ይመስላል ይሄን ይመስለ ቦርሳ የተለመደው አብዛኛው ጸጉር ድርጅቶች አሁን እነዚህን ይልካሉ የዊካፓችሁን አርገው የተለያዩ ቆንጅዬ ጥፍር አርቲፊሻል ጥፍሮች ከዛ በኋላ ደግሞ የራሳቸውን የብራንድ ጸጉር ማስያዣ የኔ ጸጉር እዚህ ውስጥ አለ እድለኛ ከሆናችሁ ደግሞ የተለያዩ ማበጠሪያዎች እንደዚህ ቦርሳ ውስጥም ለብቻ ማግኘት ትችላላችሁ እነዚህ ለብቻም ይሸጣሉ መሰለኝ በነገራችን ላይ ስለዚህ ድንገት አብሮ ካላገኛችሁ አብሮ ካልመጣ ዌብሳይቱ ሄዳችሁ መግዛት ትችላላችሁ ዛሬ ጸጉሩን ያለምንም ግሉና ጄል እንዳላረገው እንዴ የመሰሉ ማጣበቂያዎች ታገኛላችሁ ፌስታል ውስጥ ይሄንን የመሰለ ጸጉሩ የትም እንዳይሄድ ኮፍያውን ቁጭ የሚያረግ የጸጉር ማስያዣ ከዛ ደግሞ እነዚህን ደግሞ ሌሳችሁን እቺንን ለጠፍ ማረጊያ ክሊፖችን ታገኛላችሁ ያኔ ዛሬ ጸጉር 13 በ4 ትራንስፓረንት የሆነ 20 ኢንች ቁመት ያለው ጸጉር ነው ጸጉሩ ገና ከፌስታሉ እንደወጣም እንደሚመስል አሳያችኋለሁ ቀረብ አድርጌ ላሳያችሁ የሌሱን ስትራክቸር እንዴት እንደተሰራ ምን እንደሚመስል ወዘተ ጸጉሩ እንደምታዩት ይሄንን ነው የሚመስለው ይሄ 13 በ4 የሆነ ሌስ ነው እዚህ ጋር ይታያችኋል ይሄ ፊት ለፊቱ የሚታያችሁ ከሆነ ማለት ነው ይሄ የጸጉሩ የሌሱ ጫፍ የራሳችሁ እንዲመስል እነዚህን የመሰሉ ኤጆች ተደርጎ ይመጣላችኋል ጸጉሩ ደግሞ እንደምታዩት ይሄንን የመሰለ ቴክስቸር ነው ስለዚህ የራሳችሁ ጸጉር ራሱ ተበጥሮ አለ ሆነ ሹሩባ ሰርታችሁ ፈታችሁ ስታበጥሩት ያለው ቴክስቸር አለ አይደል ልክ እንደዛ አይነት ውብ የሆነ ዞማ ጸጉር ነው በድጋሚ ሌሱን በደንብ ተመልከቱ ኤጆቹ ይታያችኋል ይሄን የመሰለ ውብ ጸጉር ነው በጣም አሪፍ ውስጡ ተቆርጦ ተስተካክሎ ተዘጋጅቶላችሁ ለሚመጣው እንደምትዩት የማል ክፍያ አለው እንደዛው መተው ትችላላችሁ አለማረግም ትችላላችሁ እንደልባችሁ ስታይል ማድረግ የምትችሉት ጸጉር ነው እንደዚህ ቀረብ አድርጋችሁ ተመልከቱ እንግዲህ ሌሱ የታለ አራነጥም ተመልከቱ እነዚህ ጫፍ ነገሮች እንደዚህ መኖራቸው በቃ የራሳችሁ ኤጅ ነው የሚመስሉት ተመልከቱ ይሄንን እንደዚህ ቀድም ያሳያችሁ ቴፕ አለ አብሮት የሚመጣ እሱን እንዲለጥፍ አረጋለሁ ይሄኛውንም ወስጄ እንደዚህ ለጥፍ አረጋለሁ ከዛ በኋላ ይሄ ማንንም ያንቺ ጸጉር አይደለም ማለት አይችልም ምክንያቱም ተመልከቱ እንዴት እንደሚያምር ማለት ነውና እንደዛ አረጋለሁ በድጋሚ ይሄ 13 በ4 ነው ስለዚህ ክፍያን ከየትኛው ማቅጣጫ ማድረግ ይችላልው ከፈለኩ እንደዚህ ወደ ጎን ማድረግ ይችላልው ማን ይሆነ ክፍያስ ሳይኖረውም ነገር መተው ይችላልው ግን ደግሞ ከፈለኩ ይሄን የማል ክፍያውን እንደዚህ ጣራ ነገር አርጌ ወደ ላይ ሀፍ አፕ ዳውንም ማረግ ይችላልው
አማራጩ በጣም ብዙ ነው። ይሄን ለምንም እንደዚህ ቀረብ አድርጌ ለእናንተ የሌሱን ነገር ማሳየት ፈልጌ ነውና ተመልከቱ። ይሄ ነው እንደምታዩት እንግዲህ ጸጉሩ ማለት ነው ሃፋ ፓፍ ዳውን ስታይል አርጌው እነ መስለኝ በጣም ያምራል ብዬ አስባለሁ። የመጨረሻ ያምራል ይሄ ኤጁ ምኑ ይሄንን በሙሉ በእንግራሽ ላላጠበቅኩትም እዚች ጋ ከዛ በኋላ ፊት ለፊት ማሃናው ብቻ ነው ያጠበቅኩት። ያራነጠብ በተረፈ ተመልከቱ ይሄንን የመሰለ ውብ ጸጉር ነው ልስላሴው ልነግራችሁ አልችልም። እንዴት ምርጥ ለስላሳ ጸጉር እንደሆነ ተመልከቱ። ይሄ ሃፍ አፕ ሃፍ ዳውን ራሱ ወደ ጎን ማድረግ ይችላልው እንደዚህ ወደ ፊት ማድረግ ይችላልው እንደፈለኩትኝ ስታይል ማድረግ ይችላል 13:4 ስለሆነ አሁን ከፈለኩኝ ግን ደግሞ የመሃል ክፍያ አርጌ ብቻ ማለት ነው ሆነ ክፍያ ነገር ሳልሰጠው ብጥር አርጌ መተው ይችላልው። ስለዚህ እሱንም ወከሬ ምን እንደምስል አሳያችኋለሁ እንዴት የተለያየ ስታይል ማድረግ እንደምትችሉ ለእናንተ ማሳብ እንዲሰጣችሁ ከፈለኩኝ እንደዛ አርጌ መተው ይችላልው። እንደምታዩት ስም ብዬ በጠር አርጌ እንደዚህ አላ እንዲማረክ ይችላልው። አለበለዚያ ደግሞ የመሃል ክፍያዬን እዚህ ጋራ ማበጠሬን ልተኩስና የበለጠ በመሃል ክፍያ ደግሞ እንዴት እንደማርገው ላሳያችሁ። ማርጋችሁ መተው ይችላልናችሁ። ለምንም እንደልባችሁ ከየትኛው ማቅጣጫ ስታይል ማድረግ የምትችሉት ጸጉር ስለሆነ ተወድታላችሁ ብዬ ተስፋ አረጋለሁ። ሊንኩን ታች ላይ ሼክ ማድረግ እንዳትረሱ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ይቆራል።